ማምሻውን ሶሻል ሚዲያ ስገባ አስገራሚ ነገር ተመለከትኩ በርካቶች የሸዋፈራው ደሳለኝ ፎቶን እየተቀባበሉ ተመልክቻለሁ እና እንደ እውነታው ምንድን ነው ብዙዎቻችን ይህን ነገር ሽር እያደረግ ነው በተለይ ያረፈደ አራዳን ደገመው የሚሉ በርካቶች አስተያየት የሰጡትን ተመለከትኩኝ እንደውም አንደኛው አስተያየት ሰጪ አለ ሸዋፈራው ደስ አለኝ አናቱን ከአብዱኪያር ተውሶ ነው እንደ የሚልም ተመለከትኩ በእርግጥ ሸዋፈራው ደሳለኝ አለኝ በበርካታ ፊልሞች የኮሜዲ ስራዎች እጅግ በጣም የተወደደ ተወዳጅ አርቲስት ነው ፎቶ ማምሻውን ሲዘዋወር ቆይቷል ና እንዶ ሚስቱ ቺናት እንዴ ምና የሚሉ ጥርጣሬዎችም ተመልክቻለሁ እንዴ የሚሉ ብዙ ግርምቶች አሉና ፎቶውን ካየው በኋላ እኔም ነገሩን ለማጣራት ሞክር የነበረ ቀደም ሲል መቼ መጀመሪያው ሰዓት ላይ ፋስት መረጃ የተባለው የፌስቡክ ፔጅ ላይ ተመልክቸው ነበር ነገር ግን መምሻውን በርካቶች ፎቶውን ሲቀባበሉት ተመልክቼ ግር ተሰኘውና ነገሩን ለማጣራት ሞከርኩ እውነታው ምን እንደሆነ ደረስኩበት እንግዲህ ሸዋፈራው አለኝ በቅርቡ ሰይፉ በኤቤስ ላይ ቀርቦ ነበረ በተለያየ ፊልሞቹ ላይ እንደሚዘፍን በማንሳት ሰይፉም እንደው ለወደፊት ሙዚቃ የማውጣት ህልም አለሁ ሲለው በጭራሽ በመዝሙር ጠብቁኝ ሳልዘመር አልሞትም ነበር ያለው ተወዳጁ ተዋና ሸዋፈራው ደሳላይ እንግዲህ ሸዋፈራው ደሳላይም በዚህ አቋሙና አመለካከቱ ደግሞ ያው እጅግ በጣም ከሚወዳት ከሚያከብራት ሚስቱ ተለይቶ ድጋሚ ትዳር ውስጥ ገብቷል ወይስ ምንድን ነገሩ እውነታው ምንድን ነው የሚለውን ለእናንተ ለማድረስ ነው በተለይ እንግዲህ የሸ ፈራው ደሳለኝ የባለቤቱ ትውቅ ምን ይመስል ነበር የሚለው ከመነሻው ስናነሳ በተሳሳቴ ስልክ ጥሪ ተዋወቁ ይህ አጋጣሚ እንግዲህ የሸ ፈራው ብቻ አይደለም የድምፃ የጎሳዊ ከባለቤቱ ጋር የተዋወቀበት በእንደዚሁ አይነት ተመሳሳይ ጉዳይ ነበረም እንግዲህ የሸዋፈራውን እንመለስበት እሷ ነበረች በስተት የደወለችው ትንሽ ተናዳ ነበር ይላል እንደ ተሳሳተች ነግሯት ስልኩን ዘጋው ከዛ እሱ ደወለ ቅድም በምንተናድሽ ነው አላት በዚህ ወሬ ተጀመረ ለወራት እየተደዋወለ ያወራሉ እሷ ስለ ጌታ ትመሰክርለት ነበረ ደስ እያለው ይሰማታል የሆነ ቀን አርቲስት ሸዋፈራው ፈራው ደሳለኝ መሆኑን ነገራት ብዙም አልገረማትም አለ ወንጌል መመስከሯን ቀጠለች በሷ ሰበብ ጌታን አገኘ ከዛ በአካል መገናኘት ጀመሩ መጀመሪያ ያገኛት ቀን እንዴት ደንግጦ ይሆን ውበቷን ሲያይ ፀሐይ እኮ ነው የምትመስለው ብቻ ታሪኩን ሳሳጠረው ተዋደዱ ተጋቡ እንግዲህ ፎቶ እንደ አዲስ አሁን ተነስተው ካልሆነ ከተጋቡ ቆይቷል ቀደም ሲል እንዳልኳችሁም ልጅ አፍርተዋል ራሱ ሲናገር እንግዲህ የሰማነው ነው ቀደም ሲል የነገርናችሁም ብዙዎች የዘንድሮ ነገር አይታወቅም ይሄ ነገር እንዴት ነው በማለት በተደጋጋሚ ይጠይቃሉ እንግዲህ በምስሉ ላይ የምትመለከቱት ይህ ሸዋፈራው ደሳሌ የሚታይበት ምስል ማለት ነው ማስታወቂያ ነው በትክክልም ማስታወቂያ ነው ብዙዎች ሊሆን ይችላል በሚል በመላምት እየተጠራጠሩ ነው ማስታወቂያ ነው እንግዲህ ማስታወቂያውም ደግሞ በፋስት መረጃ የፌስቡክ ገጽ ላይ ይገኛል በተለይ የተለያዩ የሜካፕ የቬሎ አልባሳትን በተመለከተ የሚሰራ አንድ ተቋም ማስታወቂያ ነው እና ብዙዎቻችን በተሳሳተ መንገድ ሸዋፈራው ደሳለኝ አገባ የሚሉ ነገሮች የተመለከትኩ ነበርእና ይህንን ነገር እርምት ብናደረግበት የተሻለ ሳይሆን አይቀርም ሸዋፈራው ደሳለኝ እንግዲህ በተለይ ደግሞ በማስታወቂያው የሰርግ አልባሳት እንዲሁም የአበሻ ልብስ የራት ቀሚስ የአፍሪካ ልብስ የጥፍር የጸጉር የመሳሰሉ የሚሰራ የሜካፕ ተቋም ነው ዘመናዊ ስቱዲዮዎች ያሉትም ተቋም የፎቶ ስቱዲዮ ነው እና እንግዲህ ምስሉ ላይም ይታያል ፎቶ ቬሎ ሜካፕ የሚል ፓውል የሚል ተቋም ነው እና ብዙዎቻችን በተሳሳተ መንገድ ያው በእርግጥ አኛ አልንም አላልንም በሱ ህይወት ላይ አንዳችም ተጽዕኖ አናመጣም ነገር ግን ያ ነው ጉዳዩ ለማለት ያህል ነው በተለይ በሸዋፈራው ጉዳይ ላይ ብዙዎች በሶሻል ሚዲያ እየተቀባበሉ ሲነጋገሩበትና ሲወያዩበት ተመልክቻለሁ አንዳንድ ጊዜ ትንንሽ ነገሮችን ማግነን ደግሞ እየተለመደ መጥቷልና እነዚህን ነገሮች ያው በሂደት ብናስተካክላቸው መልካም ነው ምክንያቱም እነዚህ ተወዳጅ አርቲስቶቻችን የግሌዎት ነው ምናልባት ሌላ ተዳረስ ቢሆን እሱ ከወደደ ከፈቀደ ከተዋደዱ መናገባንኛ እንዲሁም ሸዋፈራው ደሳሌኝ ያው የሚወዳት ባለቤት አለችው ይሄ ማስታወቂያ ስራ ነው ማስታወቂያ ስራ ደግሞ በኪነ ጥበብ ውስጥ ያሉ ሰዎች የዘወትር ስራቸው ስለሆነ እንዶም ለተቋሙ ጥሩ አስተዋወቅንለት ማለት ይቻላል በዚህ የቬሎና አልባሳት ክራይ ተቋም ላይ እንደዚህ መወያየት መቻለ ራሱ ትልቅ የማስታወቂያ ዘርፍ ነውና የማስታወቂያው ኢንዱስትሪ አካሄዱን እየቀየረ ነው ሰሞኑ አባይ ባንክ በሎጎ ጉዳይ ላይ ሰባት ሚሊዮን ብር አወጣ በሚለው ብዙ ተነጋግረናል ብዙ ጭቅጭቆች ነበሩና አባይ ባንክ ግን በጎን ስሙን እንደ አዲስ ጆሮችን ውስጥ ይህም ደግሞ የቬሎና አልባሳት ጉዳይ ምናልባት የተወሰኑ ሰዎች ሆን ብለው ግርግር ለማንሳት ያነሱት ይመስለኛልና። በደንብ ይህ የሀበሻ ልብስ የራት ቀሚስ የአፍሪካ ልብስ ጥፍርና ሜካፕ የሚሰሩ ሰዎች ራሳቸውን በደንብ አስተዋውቀውበታል ምክንያቱም በተለይ ፈራው አግባንዴ ከሚለው ጥያቄ ጀርባ ምንድን የሚለው ነገር ሲፈተሽ ያው እነዚህ የተለያዩ ምስሎች ይገኛሉና ይህንን መረጃ ያላችሁ ሰዎች በደንብ ያውቁታል ነገር ግን ጥቂቶች የተወዛገቡና እንዴት ነው ነገሩ በዛ ላይ ደግሞ ምስሉ ላይ የምትታየው ሴት ባለቤቱ አርልችም ና ሸዋፈራው ደስ አለኝ ያረፈ ዳራዳን እንደው የእውን መኖር ጀመረ የእውነት እየተጫወተው ነው እንዴ ብለው የደነገጡም አሉ በእርግጥ መብቱ ነው ምንም ነገር ማድረግ ይችላል አንዳንዴ ፐብሊክ ፊገር የሚደረጉት ነገሮች የምናደርጋቸው ነገሮች ጥንቃቄ የሚፈልጉም ተከታዮች አሉን በተለይ ታዳጊዎች እንዲሁም በእድሜም ገፋ ያሉ ሰዎች ቢሆኑ ሀላፊነት ወስደን በሀላፊነት ልንሰራቸው የሚገቡ ጉዳዮች አሉ ነገር ግን ያን ያክል ሰዎቹ ህይወት ገብተን ብዙ አርቲስቶች በተለይ ህይወታቸው ከትዳር ውጪ ወይም ደግሞ ትዳርን በትኖ አዳዲስ ትዳሮች በየጊዜው በመመስረት በተለይ ደግሞ የውጭዎችን የህይወት ዘቤ የሚኖሩ ሰዎች አሉእና እንደ ፈረንጆቹ ልክ ሶስት ወር አራት ወር ኮንትራት አይነት ነገር ገሌ ተለያዩ ተፋቱ በእርግጥ ለሚዲያዎች ዜና ይሆናል ነገር ግን እንደ አርቲስት እና እንደ ፐብሊክ ፊገር የተከበረ ትዳር ምርጥ ህይወት ሲኖረው እንጂ እንደዚህ ለሌሎች አርያ በማይሆን መልኩ የሰዎች ህይወት ሊያነጋግር አይገባምም ነገር ግን በዚህ መልኩ እውነት አለመሆኑንና ለማስታወቂያ የተሰራ ስራ መሆኑን ተመልክተናልና ማስተወቂያ ላይ ስቴት መስጠት ሌላ ነገር መተቸት ሌላ ነው ነገር ግን ሰውየው በተዳር ህወቱ እጅግ በጣም የሚወደ የተባረከ የሚለው ትዳር ያለው ሰው ይሄ ደግሞ ለማስታወቂያ ሲባል የተሰራ ነውእና ያው መቼ ማስታወቂያ ነው አርቲስት ሲባል መስሎና ሆኖ መጫወት ነውና ስራው በዚህ መልኩ የሸዋ ፈራው ደሰለኝ ጉዳይ ቢጠቃለል መልካም ነው እውነታው የማስታወቂያ ስራ እንጂ ሌላ ነገር አይደለም ብዙዎቻችሁ ሌላ ነገር ያሰባችሁ ካላችሁ ተሳስታችኋል ያው ብትሳሳቱም ባትሳሳቱም ያው እውነታው መሆን ያለበት ነገር ስለሆነ ተወዳጁ ተዋናይ ወይም ደግሞ ተወዳጁ የፊልም ባለሙያ ሸዋፈራው ደሳለኝ በዚህ መልኩ እውነታውን ወደ እናንተ አድርሰናል። በተለይ ደግሞ እንደዚህ አይነት ነገሮች ሲኖሩ ያው ለእናንተ ለፌስቡክ ማንም ለዩቲብ ወዳጆቻችን ከአርቱ ጋር በተያያዘ አዳዲስ ዜናዎች ሲኖሩ መረጃዎች ሲኖሩ ወደ እናንተ የምናደርስ ነው የሚሆነው በእርግጥ ፐብሊክ ፊገር ስለሆኑ ስለምናደንቃቸው ስለምንወዳቸው በየዕለቱ አዳዲስ ነገሮች ቢሆታቸው ሲከወኑም እነዚህን ነገሮች እንደ መዝናኛ እንመለከታቸዋለን አንዳንድ ሰዎች ምን አገባችሁ ና የሚሉ ሰዎች አሉና ያው የምንወዳቸው ሰዎች አርቲስቶች ታላላቂ ፊልም ባለሙያዎች በኪነ ጥበብ ውስጥ ከፍተኛ ተጽዕኖ ፈጣሪ የሆኑ ሰዎች ያው የሁሉንም ሰው አይን ጆሮ ቀልብ የሚስቡ በመሆናቸው በዚህ ምክንያት ነው የእነሱን ጉዳይ የደጋግ ምንም እንዳነሳው አንዳንድ ጊዜ እንደ ዝም ብላ አልተገባ ትችትም መሰንዘር ተገቢ አይደለም ሀሳብ አስተያየታችሁን ስሰጡ በጨዋነት ቢሆን ይመከራል እንግዲህ የአርቲስቱን እውነታ እንዲያደረስ ናችሁ ውድ የቻናላችን ቤተሰቦች አበቃን መልካም ጊዜ